ሃይ ባይለነኝ ከኦብሊክ ቴክ ሀገር ማለት ፍቅር ማለት ኢትዮጵያ ናት። ዛሬ የምንማማረው ትክክለኛውን የፌስቡክ አከፋፈት ነው የምናየው። ለዚህ ቻናል አዲስ ሆናችሁ ቻናሌን ሰብስክራይብ በማረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም የቪዲዮ ከተመቻችሁ ላይክ በማረግ ኮሜንት በመስጠትና ቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ቪዲዮ ቴክኖሎጂ ቪዲዮ በአስተያየት እንድትጠይቁኝ በአክብሮት ጠይቃችኋለሁ ማለት ነው። ለዚህ ቱቶሪያል የሚያስፈልገን ፌስቡክ ላይት ነው። አሁን የምናደርገው ፌስቡክ ላይታችንን እንከፍታለን። ፌስቡክ ላይታችንን እንደከፈትን እዚህ ጋር ከታች ክሬት ኒው አካውንት የምትላለች እሷን ክሊክ እናደርጋለን። ከዛ እንደዚህ አይነት ፔጅ ይመጣልናል። ኔክስት እንለዋለን። እዚህ ጋር አራት ማዕዘን ውስጥ ያለችዋን ኔክስት እንላለን። ከዛ በኋላ የመጀመሪያ ስም ፈርስት ኔም ይያለ ነው። እዚህ ጋር እንደምታዩ ፈርስት ኔም ይላል። እሱ ላይ ስም አስገባለሁ። ላስት ኔም ደግሞ የአያታችሁን ስም ታስገባላችሁ ማለት ነው። እኔ ዝም ብዬ ስም እየሰጠሁት ነው። እኛ ለኛ ብየዋለሁ። ከዛ ኔክስት እለዋለሁ። እዚህ ጋር ከታች ኔክስት የሚላል ከዛ ሞባይል ነምበር ይላችኋል። እዚህ ጋር ስልክ ቁጥራችሁን ማስገባት የለባችሁም። ጠንካራ ፌስቡክ የሚከፈተው በስልክ ቁጥር ሳይሆን በኢሜል ነው። ስለዚህ ኢሜል ነው የምንጠቀመው ማለት ነው። ከዚህ በፊት እንዴት ኢሜል መክፈት እንደምንችል ጂሜል አካውንት መክፈት እንደምንችል ቪዲዮ ሰርቻለሁ። ኢሜል አከፋፈት ማወቅ መፈልጉም ካላችሁ እዛ ቪዲዮ ማየት ትችላላችሁ። እዚህ ጋር ከታች ሳይን አፕ ዊዝ ኢሜል የሚላል አራት ማዕዘን ቦክስ ውስጥ የቀስት ምልክት የምታሳያችሁ ቦታ ላይ ክሊክ ታደርጋላችሁ። ከዛ በኋላ የኔን ዲፎልት ኢሜልን ከቶልኛል። እኔ እሱን ሪሙቭ አደርገዋለሁ። ከዛን የራሴን ሁለተኛውን መክፈት የምፈልግበትን እንትንላለሁ። ኢሜልን ካስገባው በኋላ ኔክስት እለዋለሁ። ከዛን ቀን እና ወር ምናምን ነው አስገቡ የሚላችሁ። የመጀመሪያው ወር ነው። ሶዛት ወሩን 12 ልና ይሄንን 25 እለዋለሁ ዝም ብዬ 1995 ላርገው። ከዛ እዚህ ጋር በምጽፉበት ኪቦርድ ላይ ራይት ምልክት አለች። እሷን ክሊክ ታደርጋላችሁ። የኔ A20 ስልክ ነው። ለማንኛውም ኔክስት የሚል አለ ከታች ኔክስት የምትለዋን ትነካላችሁ። ከዛ በኋላ ወንድ ከሆናችሁ ሜል የሚለውን የማለኛውን፣ ሴት ከሆናችሁ ደግሞ ፊሜል የሚለውን ከሆነ የላይኛውን፣ ከስተም የሚል አለ ራዘር ኖቱ ሳይ ምናምን መናገር ካልፈለጋችሁ ሜቢ ሌላ ጾታ ካላችሁ ኦር ምናምን እንደዛ ማለት ነው። ሜል የሚለውን መርጣለሁ የማለኛውን። እሱን ስመርጥ ፓስወርድ ይጠይቀኛል። ፓስወርድ ደግሞ የምትሰጡት ትክክለኛ ፓስወርድ ፌስቡክ የሚጠይቃችሁ 6 ዲጂት ፓስወርድ ነው የሚጠይቃችሁ። ግን 12 ካራክተር የሆነ ዲጂት 12 ዲጂት የሆነ ነገር ነው ፓስወርድ መጠቀም ያለባችሁ። እሱም ካፒታል ሌተር ለምሳሌ ኤቢሲ ልበለውና እዚህ ጋር ከዛን ቁጥርን ይጨምራል። ካፒታል ሌተር ኤ ያለች ስሞል ሌተር ደግሞ ቢሲ አሉ። ከዛን ስልክ ቁጥር ደግሞ አለው ነምበር ማለት ነው። ከዛ በኋላ ደግሞ ሲምቦሎች ነው የምንጠቀመው። አታሽ ጠንካራ ፓስወርድ በዛ ነው መፍጠር የምንችለው ማለት ነው። እንደዚህ ያደርገዋለሁ። አሁንም 5 8 11 ነው። ስለዚህ አንድ እንጨምርበታለሁ ማለት ነው። አሁን 12 ሞልቷል። ስለዚህ ሳይን አፕ የምትል ከታች ያለች ሳይን አፕ የምትለዋን ክሊክ አደርጋለሁ። ከዛ አካውንታችሁ ክሬት እንደሆነ እንደዚህ አይነት ፔጅ ያመጣላችኋል። ፌስቡክ ላይት ላይ ከሆናችሁ አሁን ይሄን ኢንፎአችሁን ሴቭ ላድርገው ነው የሚለው። ችግር የለውም። የራሳችሁ ስልክ ከሆነ ኦኬ ማለት ትችላላችሁ። እዚህ ጋር ከታች ኦኬ፣ የእናንተ ስልክ ካልሆነ ደግሞ በዚህ በኩል ኖት ነው የምትለውን ትመርጣላችሁ ማለት ነው። እኔ የራሴ ስልክ ስለሆነ ኦኬ የሚለውን ነካለው ማለት ነው። ኢንፎአችሁን ሴቭ ካረገ በኋላ እንደምታዩት አሁን የሚለው 5 ዲጂት ኮድ ኢሜል ላይ ልኬላለሁ ነው የሚለው። ስለዚህ ያን ኢሜል ገብተን አይተን እዚህ ጋር 5 ዲጂት ኮድ እንሞላለን ማለት ነው። እና ቼንጅ ኢሜል አድሬስ የሚላለ ደግሞ ከታች ቼንጅ ኢሜል አድሬስ ማለት ኢሜሉ ካልተመቻችሁ የመጀመሪያ የሞላችሁት ኢሜል አድሬሱን መቀየር ትችላላችሁ ማለት ነው። እንትኑ ደግሞ ኢሜሉ ካልደረሳችሁ በ3 ደቂቃ ውስጥ ደግሞ ኢሜሉን ድጋሚ ሴንድ ኢሜል አገኝ የሚለውን መንካት ትችላላችሁ ማለት ነው። አሁን ኢሜል ላይ ጋር ሄዳለሁ። አሁን ጂሜል ላይ ገባሁኝ። አሁን ጂሜል ላይ ከገባው በኋላ ይሄው ፌስቡክ ልኮልኛል። እንደምታዩት የላከልኝ ቁጥር አለ። ገባለሁ ወደ ውስጥ ገባና እዚህ ጋር ኮንፊርም ዩር አካውንት የሚላል እና እዚህ ጋር ደግሞ
42873 የሚል አለ የላከልኝ ማለት ነው። ይሄን አካውንት ይሄን ቱቶሪያል ስጨርስ ደልተዋለሁ። ለዛ ነው ማሳያችሁ። እዚህ ጋር ኮንፊርም ዩር አካውንት የሚል አለ 42873 የሚል አለ። ኮንፊርም ዩር አካውንት ብዬ ሄጄ ኮንፊርም ማድረግ እችላለሁ። ይሄንንም ኮድ ደግሞ እዛ ላይት ላይ ሄጄ መስጠት እችላለሁ። ስለዚህ ላይት ላይ እንሄድና ይሄን ፓስወርድ እንሰጣለን ማለት ነው። ኮዱን እንሰጣለን ማለት ነው 42873 የሚለው ማለት ነው። ከዛን ኦኬ ነው የምትሉት። እዚህ ጋር ኦኬ የምትላለች እሷን ኦኬ ትሉታላችሁ። ኦኬ ያላችሁ ማለት ኢሜላችሁ ኮንፊርም ተደርጓል ማለት ነው። ዌልካም ያላችሁ ነው ፌስቡክ ማለት ነው። አሁን ጠንካራ ኢሜል ፈጥረናል። እዚህ ጋር ፎቶ ነው የሚጠይቃችሁ። እዚህ ጋር አር ፎቶ የምትለዋን ነክታችሁ ፎቶ አድ ማድረግ ትችላላችሁ። ካልተመቻችሁ ደግሞ እዚህ ጋር አድ ማድረግ ቆይታችሁ አድ ማድረግ ከፈለጋችሁ እዚህ ጋር ስኪፕ የምትላለች ከላይ እሷን ስኪፕ መንካት ትችላላችሁ። እኔ አሁን አድ ፎቶ የሚለውን ላሳያችሁ ለዛሬ። አር ፎቶ የሚለውን ነካለን። ከዛ እዚህ ጋር ላይት ፎቶ እንዲወስድ ፍቃድ እየጠየቀ ነው። ፐርሚሽን ማለት ነው። አለው ትሉታላችሁ በዚህ በኩል። ከዛን አሁንም ድጋሚ አክሰስ እየጠየቀ ነው። አለው እንለዋለን። አሁን ፎቶአችን እንደዚህ ያመጣዋል ማለት ነው። አሁን አንዱን ዝም ብዬ መርጠለታለሁ። አንዱን መርጬ ቲክ ሲደረግ ያሳያል። ከዛ ኔክስት ከታች ኔክስት የምትላለች እሷን ክሊክ ታደርጋላችሁ። ከዛ አፕሎዲንግ ይላል ማለት ነው። ይሄን አፕሎድ ካረገ ከጨረሰ በኋላ ፕሮፋይል ፒክቸራችሁ ያደርገዋል ማለት ነው። እዚህ ጋር ተርን ኦን ይላል። ጓደኞቻችሁ ምናምን ከኮንታክታችሁ ላይ ምናምን ፌስቡክ ላይ ምናምን ወስዶ እንትን ይልላችኋል። ይሄ ነገር ስለማይመቸኝ ብዙም ስኪፕ እለዋለሁ እኔ። እናንተ ተርን ኦን ማድረግ ትችላላችሁ። ጓደኞቻችሁን ፈልጎ ሊያወጣላችሁ ማለት ነው ከኮንታክት ውስጥ። አሁን እንደዚህ አይነት ፔጅ እናገኛለን ማለት ነው። ይሄ ምን ማለት ነው? የፌስቡክ አካውንታችንን ክሬት አድርገን ጨርሰናል ማለት ነው። ይሄን ይመስላል። ማንኛውም ይሄ ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ፣ ኮሜንት ስጡኝ እና ደግሞ በሚቀጥለው ፌስቡክ ላይ ማስተካከል ያለባችሁ 3 ነገሮች ገራሚ ቪዲዮ ይዤላችሁ እመጣለሁ። ስለተከታተላችሁኝ አሁንም በድጋሚ አመሰግናለሁ።